የሳጥናኤል ጎል ኢትዮጵያ ቁጥር 4 ክፍል 5 የቫቲካኑ ጳጳስ ስለ አንድ አመን ስልጣኔ ሰፊ ማብራሪያ ከሰጡ በኋላ የመጠየቅ ድልን ለተሰብሳቢዎቹ ሰጥተዋል። ቀጥል በማለት የዓለም ግብረ ሰዶማውያን ማህበር ዋና አመራር ለሆነው ተወካይ የመጠየቅ ድሉን ሰጥቶት አመሰግናለሁ ክብር በነጻነት እንድንኖር ላደረገንና ለፈቀደልን ደልውላችን ይሆንላለሁ። እኔም እንደሌሎቹ የአንድ አመን ስልጣኔ ለተባለው ጉዳይ እንግዳ ነበርኩ። አሁን ግን ምን ማለት እንደሆነ በክብርነቱ ገለጻ ተረድቻለሁ። እኔ እንደተረዳሁት ከሆነ ደግሞ የአንድ አመን ስልጣኔ የተባለው ነገር በዋናነት የኦርቶዶክስ ተዋህዶ ስልጣኔ እንደሆነ ነው። ነገር ግን የአገሪቱ ህዝብ በሙሉ የኦርቶዶክስ ተዋህዶ ተከታይ እንዳልሆነ መረጃው አለኝ። በአገሪቱ ውስጥ ልዩ ልዩ ሃይማኖት አለ። የተለያየ ባህልና ሃይማኖት ያለው ህዝብ አለ። ሃይማኖት አልባ የሆነ ህዝብም አለ። ስለዚህ ተዋህዶና የተዋህዶ ተከታዮች እንዳሉ ሆነው ሙሉ ዘመቻችንም በድፍን አገሪቱ ላይ መሆኑን እንዳለ ሆኖ ነገር ግን በህዝብ ደረጃ ዋና ኢላማችን ተብሎ የሚገለጽ ነገር ይኖር ይሆን? ይህንን የምለው በመክንያት ነው። ምናልባት ከጎናችን ሆነው ድጋፍ የሚያደርጉ የአንድ አመን ስልጣኔ አራማጅ ያልሆኑ ወገኖች የሉም ማለቴ አይኖርም እንደሚኖሩ ይስማኛል። ስለዚህ በዋናነት ማንን ነው ማፍረክረክና ማሽመድመድ የሚኖርብን? ይህ ስርዓትስ በአገሪቱ ውስጥ በዋናነት በየትኛው ብሔር ዘንድ ነው በዋናነት የሚቀነቀነው? የዚህ ስርዓት ዋና ጠበቃና ተከላካይ ሊባል የሚችለው የትኛው ነገድ ወይም ብሔር ነው? ይህን ጉዳይ ከጂኦግራፊ ሁኔታ ጋር አያይዘው መጠነኛ ማብራሪያ ይሰጡን እላለሁ። አመሰግናለሁ። ጥሩ። አሁን ባለው ሁኔታ ያን እኛና ልዑላችን የማንፈልገውንና የበላይ አካሉ ግን አጥብቆ የሚፈልገውን የአኗኗር ዘይቤ ተከትለው አሁን ድረስ እየኖሩ ያሉ ብቸኛ ህዝቦች በዚያች ኢትዮጵያ በተባለች ሀገር የሚኖሩ ህዝቦች ብቻ ናቸው ብያለሁ። ምክንያቱም ይህ ስርዓትና የአኗኗር ዘይቤ በአገሪቱ ውስጥ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በሰፊው ተዘርግቶ ያለ ስለሆነና ተዋህዶ ከተባለው ሃይማኖት ጋር ተጣምሮ በድፍን የአገሪቱ ህዝብ ዘንድ እየተራመደ ያለ ስለሆነ ነው። ያ ማለት ግን ሁሉም የተዋህዶ ተከታይ ነው ለማለት አይደለም። ነገር ግን የአኗኗር ስርዓቱ፣ ባህሉ፣ ወጉ፣ ልማዱ ወዘተ በአገሪቱ ውስጥ ተብሎ ሊገለጽ በሚችል ደረጃ በብዙሃኑ ማህበረሰብ ዘንድ የሰረጸ ነው። የሌላ ሃይማኖት ተከታይ የሆነው ህዝብም ከሃይማኖቱ ጋር የሚጋጭበት ባህል፣ ልማድና ወግ ስላልሆነ እኩል ያራምደዋል። በተለይ ግን የዚህ ስርዓት ዋና አራማጆች ራሳቸው መስራቾቹ ናቸው። እነርሱም በአገሪቱ ሰሜናዊና ማዕከላዊ ክፍል የሚኖሩት ሴሜቲኮቹ ናቸው። በዋናነት ተረባርበው መደቆስ የሚያስፈልገውም እነዚያን ህዝቦች ነው። የእነዚያን ህዝቦችና የያዙትን ባህል፣ ልማድ፣ ወግ፣ የአኗኗር ስርዓትና ጥብቅ ሃይማኖተኝነት እንዲሁም ፈጣሪነታችን ለበላይ አካሉ ብቻ ነው የማለትን ነገር ወዘተ ማወድቀቅ ማለታቸው። ስለዚህ የአንድ አመን ስልጣኔ በሌላ አንድ ገጽታው ሲታይ የተዋህዶ ስልጣኔ ይሁን እንጂ በሌላ አንድ ገጽታው ሲታይ የሴሜቲክ ስልጣኔ እንደማለትም ነው። ነገር ግን ከዚያ ጊዜ ጀምሮ እስከ ቅርብ ዘመን ድረስ ሲስፋፋ የመጣ ስለሆነ የአብዛኛው ህዝብ የጋራ ሴት ሆኖ ተይዟል። ከቀድሞ ጀምሮ በመላው አገሪቱ በነገስታት ደረጃ ሳይቀር ሲያስፋፉት የመጡትና መላውን የአገሪቱን ህዝቦች ሊባል በሚችል ሁኔታ በዚህ ስርዓት አማካኝነት ከልዑላችን የአምልኮ ስርዓት ወደ በላይ አካሉ የአምልኮ ስርዓት እንዲመለስና ሃይማኖተኛ ህዝብ እንዲሆን ያስቻሉበት፣ የአማኒዎችን አማኝ እንዲሆኑ ያደረጉበት፣ ሃይማኖት ያልነበራቸውን ህዝቦች ሃይማኖተኛ አድርገው ያዳኑበት፣ ብዙውን ህዝብ ወደ አምላካቸው የመለሱበት ስርዓት ስለሆነ ዛሬ ላይ የመላው አገሪቱ መገለጫ ሆኗል። ከዚህ አንጻር የአንድ አመን ስልጣኔ በሌላ ሙሉ ገጽታው ሲታይ የኢትዮጵያ ስልጣኔ እንደማለትም ነው። ስለዚህ ሴሜቲኩ ብቻ አይደለም ይህ ስርዓት አራማጅ፣ ሌላውም አለበት። በጥቅሉ ሲታይ ግን በአገሪቱ ከሚኖሩት ህዝቦች ውስጥ ሰፊውን ቁጥር የያዙት ህዝቦች እኛና ልዑላችን የማንፈልገው የዚህ አይነት የአኗኗር ዘይቤ መስራችና አራማጆች ሲሆኑ አስፋፊዎቹም እነርሱ ናቸው ወይም ነበሩ። ሴሜቲክ ስንል አምሃራ፣ ትግሬ ወዘተ ተብለው የሚታወቁትን በብዛት በአገሪቱ ሰሜናዊ ክፍል የሚኖሩትን የዚያችን አገር ህዝቦች ማለታችን ነው። ከሴሜቲኮች ውስጥ ደግሞ ሰፊውን ቁጥር የያዙት ህዝቦች አምሃራ ይባላሉ። የአንድ አመን ስልጣኔ በተግባር የተተረጎመውም አምሃራ በሚባለው ብሔር አማካኝነት ነው። አሁን ድረስ በዋናነት የሚጠበቀውም በእነርሱ ነው። አምሃራ ማለት ነፃ ህዝብ ማለት ነው። አም ህዝብ ማለት ሲሆን ሃራ ነፃ ማለት ነው። አምሃራ ነፃ ህዝብ፣ ነፃ ህዝቦች የሚል ትርጉም ነው ያለው። ይህም አንዱን ብሔር ብቻ ሳይሆን መላውን ሴሜቲክ የሚገልጽ ትርጉም ነው። ሱባ በሚሉት ቀደምት ግዕዝም ሆነ በአሁኑ ግዕዛቸው የነዚያ ህዝቦች መጠሪያ ትርጉም ይህ ነፃ ህዝብ የሚለው ነው። ከኛ የአገር አሰሳ ጋር ተያይዞ ከመጣው የጂኦግራፊ ሳይንስን መሰረት ባደረገው የአከፋፈል ዘዴ አገሪቱን በነገድና በቋንቋ እንዲሁም የአሰፋፈር ሁኔታን መሰረት ያደረገ
ልዩ ልዩ የመንደርና የጎጥ ብሎም የነገድ መጣሪያዎችን ተንተርሶ በመጣው አጣራርና ሲያየም የተለያየ መጣሪያ ያለው የተለያየ ህዝብ ቢመስልም ያ ህዝብ ያው አንድ ህዝብ ነው። አማራ በሉት ትግሬ በሉት ያው ነጻ ህዝብ ከሚል ትርጉም የማይወጣ ሴሜቲክ ተብሎ የሚጠቃለል በአንድ አይነት ሃይማኖታዊ ስርዓትና በአንድ አይነት ወግ ባህል ልማድ የአኗኗር ዘይቤ የሚኖር አንድ አይነት ማህበረሰብ ነው። በዚህ ጉዳይ የዛሬ ፖለቲከኞች የሚሉትን እየሰማችሁ የተለያየ ህዝብ እንዳላደርጋችሁ መቁጠርና ማሰብ የለባችሁ። በጥቅሉ ኢትዮጵያዊ ብላችሁ ልትይዙትም ትችላላችሁ። በርግጥ ሴሜቲክ ሲባል እኛም ሴሜቲክ ነን። መላው አውሮፓ፣ አሜሪካ፣ መካከለኛው ምስራቅና ሰሜን አፍሪካ ወዘተ ሴሜቲክ ነው። ነገር ግን ያ ሌላ ታሪክ ነው። ከልውላችን ጋር ተያይዞ ከተለወጠም ዘመን የለው። እሱን እንተወው እና ያ ህዝብ በቀደመው ዘመን በመልከ ጸዴቅ ስርዓት ሲመራ የኖረ ህገ ልቦናን ሃይማኖት አድርጎ ይዞ የቀጠለ ከዚያም ህገ ኦሪትን ተቀብሎ በሃይማኖት የኖረ ቀጥሎም ኦርቶዶክስ ተዋህዶ ክርስትናን ይዞ የበላይ አካሉን ህግ እየፈጸመ ከአምላኩ ጋር ታርቆ ከኩነኔ ጸድቶ ከኃጢአት ነጽቶ በተዋህዶ ህግ መሰረት ስጋንና ነፍስን አስማምቶና አዋህዶ ማኖር በሚችል ሃይማኖታዊ ህግ እየተመራ የሰለጠነ ከተፈጥሮ ጋር ብቻ ተዋህዶና ተቆራኝቶ ከሌላ እንግዳ ስልጣኔ ነጻ ሆኖ እንዲኖር የተደረገ ህዝብ ነው ወይም ነበር። ይህ እንዲሆንም ንግስናን ከክህነት ጋር ያጣመሩ ነገስታት ብቻ እንዲያስተዳድሩት ተደርጓል። የበላይ አካሉ ህግ ጋር ታራማጅ የሆኑ ነገስታት ብቻ የሚያስተዳድሩት ህዝብ ሊሆን ይችላል። ይህም እኛ ፕላን ዘመናዊ ትምህርትንና ዘመናዊ የፖለቲካ ርዕዮትን ወደ አገሪቱ እስክናስገባ ድረስ ጸንቶ የቆየና ሃይማኖትን መሰረት አድርጎ የነበረ በብዙሃኑ ህዝብ ዘንድም ዛሬ ድረስ እንደተያዘ ያለ ጉዳይ ነው። እነዚህ ህዝቦች ስጋዊ ወይም ፖለቲካዊ የአስተዳደር ስልጣኑን የሚይዙትና ያነጻ ህዝብ የሚመሩት ነገስታትና አስተዳዳሪዎች የግድ በአምላካቸው የሚያምኑና መንፈሳዊ ክህነትን ማጣምረው ያዙ መሆን አለባቸው በሚለው ህጋም ነውና ጸንቶ የኖሩ ህዝቦች ናቸው። ይህ የዚህ ህዝብ አስገዳጅ ህግ የነበረ ነው። ይህ አይነቱ የአስተዳደር ስርዓት በዚያች ሀገር ለረጅም ሺህ ዓመታት ሳይዛነፍ ቀጥሎ የቆየ ነው። ይህም በገጠመኝና በግምት ወይም እንዲሁ በታሪክ አጋጣሚ ሆነ አይደለም። ከሃይማኖት በፊት የነበረ ከሃይማኖት በኋላም የቀጠለ ከዘላለማዊው ካህን ከሳሌሙ ንጉሥ ከመልከ ጸዴቅ መንፈሳዊ ታሪክ ጀምሮ የጀመረ ቋሚ ህግ ነው። ቋሚ ስርዓት ነው። ቋሚ የአስተዳደር ዘዴ ነው። ቋሚ የአኗኗር ዘይቤ ነው። የአገሪቱን ህዝብ ለሃይማኖታዊ ስርዓት እንዲገዛና ከፈጣሪው ጋር እንዲታረቅ እንዲድን እንዳይጠፋ ያደረገ የአገሪቱን ህዝብ በአንድነት ያቆመ ስርዓት ነው። ይህ ስርዓት የሰው ልጅ አምላኩን ካወቀና ካገኘበት ጊዜ ጀምሮ ሊኖርበት ሊተዳደርበት የተፈለገና የተሰጠው ትእዛዝ ነው። ያንን የበላይ አካሉን ትእዛዝ ተቀብለው በህዝባቸው ዘንድ ተግባራዊ አድርገው ስጋዊነትንና መንፈሳዊነትን አጣምረው በምድር ላይ መኖር የጀመሩ ስርዓቱንም ለመላው ህዝብ ያዳረሱ የመጀመሪያዎቹም የመጨረሻዎቹም ህዝቦች እነዚያ ነጻ ህዝቦች ናቸው። ነጻ ህዝብ ሲባል በተለያየ ምክንያት ቢሆንም በዋናነት ነጻ ሊባሉ የቻሉበት ምክንያት ግን በበላይ አካሉ ትእዛዝና ፍላጎት ላይ ተመስርተው የሚኖሩ ህዝቦች ናቸውና በበላይ አካሉ ጥበቃ ስር ያሉ የሚፈልጉትን የህይወት ግብአት ከእርሱ የሚቸሩ ያላቸውን ለእርሱ የሚሰጡ ከእርሱ ፈቃድ ውጪ በሌላ በማንኛውም አካል ሊጠቁ ሊፈርሱ የማይችሉ ህዝቦች ስለሆኑ ጭምር ነው ወይም ነበር። እነዚህ ህዝቦች በጥንቱ ዘመን በዘላለማዊ ካህን በመልከ ጸዴቅ አማካኝነት የተገለጠውን አምላካዊውን ስርዓት መሰረት ያላደረገ ከሃይማኖት በኋላ ደግሞ ኦሪታዊ ህጉን መሰረት ያላደረገ ከክርስትና በኋላ ደግሞ ክርስትናንና ቤተክርስቲያንን መሰረት ያላደረገ ስልጣኔን አይናፉ። ከበላይ አካሉ በተገኘና በእርሱ በተፈቀደ መንገድ ብቻ ካልሆነ በቀር በሌላ መንገድና ዘዴ ማደግን መመራመርን መሰልጠንን አይሹ። ሰልጥኖ ከመጥገብ ይልቅ እየተራቡ የበላይ አካሉን ዝናብ መጠበቅ ይመርጣሉ። አላማቸው የበላይ አካሉን ህግ ሳይጥሱ መሞት እንጂ በራሳቸው ፈቃድና ፍላጎት ተጉዘው ለውጤት መብቃትን አይፈልጉትምም አይሞክሩትምም። እንደ ሌላው ዓለም ህዝብ የትም ፍጭው ዱቄቱን አምጪው የሚል መርህን አይከተሉም። እንደ ሌላው ዓለም ህዝብ የልዑላችንንና የጭፍሮቹን ረቂቅ ጥበብና ስልጣኔ ከመፈለግና ከመቀበል የራቁ ናቸው። ህመማቸው እንዲፈወስ የሚፈልጉት በበላይ አካሉ፣ ምግባቸውን መቀበል የሚሹት ከእርሱ፣ መኖር የሚፈልጉት በቤቱ፣ ሌላው ቀርቶ መገዛት የሚፈልጉት በእርሱ ፈቃድ ተቀብተው በሚነግሱ ነገስታት ብቻ ነው። ያን ነጻ ህዝብ ክህነትን ከንግስና ጋር አጣምሮ ባላያዘ መሪ መምራት አይቻልም ነበር። በጊዜ ሂደት በተለያየ ዘዴ እየሸረሸርን ለማስቀረት የሞከርነውም ይህንኑ ነበር። በጥቅሉ የበላይ አካሉን ህግጋትና ፍላጎት መሰረት ያደረገ የዓለም ስልጣኔ ምንጭ ያ ህዝብ ነው። ስልጣኔ ስንል በዋናነት የበላይ አካሉን ሃይማኖትና እሱን መሰረት ያደረገ ምድራዊ አስተዳደር ስርዓትና ዘዴን ወይም የበላይ አካሉ የሚፈልገውን አይነት የአኗኗር ዘይቤ ብቻ ተከትሎ መኖርን ይመለከታል።
በዚህ መሰረት የአንዳምን ስልጣኔ ማለት የኢትዮጵያውያን የአኗኗር ዘይቤ ማለት ሲሆን መስራቾቹም እነርሱ ናቸውና የማፍረክረክና የማሽመድመድ ስራው በዋናነት የሚያጠነጥነው በእነርሱ ላይና በሃይማኖት ተቋማቶቻቸው ላይ ሆናል። ይህ ህዝብ በሚኖርበት ሀገር ዛሬ ላይ የልዑላችንን ዓላማ ይዘን ሄደን በቀጥታ ተግባራዊ ለማድረግ መሞከር እንደ እብደት ሊቆጠር ይችላል። የዚህን በአሁኑ ወቅት ከኦርቶዶክስ ተዋህዶ ሃይማኖት ጋር ተቆራኝቶ የሚገኘውንና የሚገለጸውን የአንዳምን ስልጣኔ ርዝራዥ አስተሳሰብ አሁንም ድረስ የያዙት ህዝቦች ከዚህ የህይወት ፍልስፍና ሳናርቅና አራማጆቹንም ሳናደቅ ተቋማቱንም ሳናሽመደምድ በተለያየ ዘዴ ስርዓታቸውን ሳናጠፋ አስተሳሰባቸውን ሳንገፍ አቋማቸውን ሳናስለውጥ ፍላጎታችንን ሁሉ በዚያች ሀገር ላይ መፈጸም ፈጽሞ አይቻልም የሚለው ቃል በልዑላችን ዘንድ የተወገዘ ቃል ቢሆንም ለጉዳዩ የተለየ ትኩረትና የተለየ የጋራ ርብርብ ታደርጉ ዘንድ ቃሉን ለአንድ አፍታ ልጠቀምበት ተገድጃለሁ። አዎን፣ ኢትዮጵያ የምትባለው ሀገር የተመሰረተችው ለእነዚያ አይነት ህዝቦች ስልጣኔ አማካኝነት ነው። ሀገሪቱን መስርተው ያጸኗትም ከተዋህዶ ቤተ ክርስቲያን በፈለቁ ጥበቦች ነው። በአሁኑ ወቅት የዚህ ስርዓት ወራሽና ራማጆች በዋናነት ራሳቸው መስራቾቹ አምሃራዎቹ ናቸው። ዋና ተከላካይና ጠበቃዎቹም እነርሱ ናቸው። ስለዚህ በዋናነት ለሚለው ጥያቄ ሴሜቲኩ በተለይም አምሃራው የሚል ምላሽ ነው ያለን። ኢላማችን ተለይተው ቢነገሩን ለሚለው ጥያቄ ቀጥተኛ ምላሽ ደግሞ በዋናነት አምሃራ የተባለውን ብሔርና ኦርቶዶክስ ተዋህዶ የተባለውን ሃይማኖት ነው። የአንዳምን ስልጣኔ ማሽመድመድ ማፍረክረክና ማጥፋት የሚያስፈልገው ማንን ነው? ኦርቶዶክስ ተዋህዶ ነው የሚሉ መልሶች ናቸው ያሉት። ይህ ብሔር የአገሪቱ መስራች ነው። ይህ ብሔር የተዋህዶ ጠበቃና ጠባቂ ነው። እርግጥ ነው ሌሎችም አሉ። ለምሳሌ የሰሜኖቹ ትግራዮቹ ሃይማኖቱንም ባህሉንም ታሪኩንም ፊደሉንም ይጋራሉ። አንድ ህዝቦችም ናቸው። ነገር ግን በአሁኑ ወቅት ብዙዎቹ ምናልባትም ሁሉም በዘመኑ ፖለቲካ የተወሰዱና ለዚያ ቅድሚያ የሚሰጡ ሆነዋል። ከሃይማኖቱና ከታሪኩ ከፊደሉና ከተዋህዶ ትውፊቶች ይልቅ ከአድባራትና ከገዳማቱ ይልቅ የቅርብ ጊዜው የትጥቅ ትግል ታሪክ ማርኳቸው እና እሱ በልጦባቸው እሱኑ ብቻ የሚጠብቁና ስለ እሱ ብቻ የሚያዘሙ ሆነዋልና ለጊዜው ስጋት አይደሉም። የሌሎች ክልሎች ህዝቦችም ብሔር ብሔረሰብ የሚለው ወቅታዊ የፖለቲካ አጀንዳ ማርኳቸው ብሔር ብሔረሰቦች ነጻነትና የማንነት ጥያቄ ላይ አተኩረው የሚንቀሳቀሱ ሙሉ ትኩረታቸውም እዚያ ላይ ብቻ እንዲሆንና እሱኑ ብቻ እንዲጠብቁ እንዲንከባከቡ እንዲያቀነቅኑ አድርገን ያመቻቸናቸው ስለሆኑ አገር ለሚለውም ሆነ የተዋህዶ ሃይማኖት ለሚነው ነገር ጠበቃና ተቆርቋሪ ብሎም ጠባቂ ዘብ የመሆን እድላቸውም ሆነ ፍላጎታቸው አናሳ ነው። በዚህም ላይ የአማራ የበላይነት የሚለው የትላንቱ የኛ የፖለቲካ ርዕዮት የሚከነክናቸው የሆኑ ብሔሮች ስለሚበዙ ሁሉም ባይሆኑ አብዛኛዎቹ በአንድ ነገር ይስማማሉ። አማራ የሚባለውን ብሔር ለማድቀቅና ለማሽመድመድ የሚደረገውን ጥረት ይደግፋሉ። አማራን ለማሽመድመድ እስከሆነ ድረስ የትኛውም ኢትዮጵያዊ ብሔር ከኛ ጎን እንደሚሰለፍ ጥርጥር የለንም። እንዲሆነው እንዲገኙም በርካታ ስራዎችን ስንሰራ ቆይተናል። ከሞላ ጎደል በማይባል ይልቁንም ሙሉ በሙሉ በሚባል ሁኔታ ስኬታማ ሆነናል። ስለዚህ እንዳልከው ነው፣ በርካቶች ከኛ ጎን እንደሚሰለፉ እናውቃለን። ለቀዳችን መሳካት ተባባሪ እንደሚሆኑ እንገነዘባለን። ተልእኳችን ግን መላው ህዝብና ድፍን አገሪቱ ተብሎ መያዝ ያለበት ነው። በተረፈ ዋና ኢላማችን ነጻ ህዝብ ያልነው አምሃራና የዓለማችን ብቸኛ ሚስጥር የሆነችው የኦርቶዶክስ ተዋህዶ ናት ለማለት ነው። እነዚህን ህዝቦች ማሽመድመድም ሆነ ብዙ ተከታይ ያለውን የተዋህዶ ሃይማኖት ማፍረክረክ ተቻለ ማለት አገሪቱ አገር ሆና ከመቀጠል ተገታች ማለት ይሆናል። የአንዳምን ስልጣኔም ከምድሪቱ ተነቅሎ እንደተጣለ ይቆጠራል። ነቅለን ጥለልም የልዑላችን ስርዓት መትከል ይቻለናል። ይህም ቀስ በቀስና በሂደት በሚፈጸም መንግስታዊ ሴራ እንጂ ደርሰን በመላተም ዳር የምናደርሰው ጉዳይ አይደለም። አወራረሱም ሆነ አጠቃላይ አፈጻጸሙን በሚመለከትም ቀደም ሲል ንግስታችን በሰፊው አብራርተውታልና በዚያ መንገድ የሚፈጸም ነው የሚሆነው። ክብር ለልዑሉ አሜን የሚል የጋራ ድምፅ ተሰማ። የቫቲካኑ ጳጳስ ወደ ተሰብሳቢዎቹ እያማተሩ ቀጥል አሉት። የዓለም የኪነ ጥበብ ዘርፍን ወክሎ የመጣውን አመራር አመሰግናለሁ፣ ክቡር ለልዑላችን ይሁን እላለሁ። ቀደም ሲል ይህን ሚስጥር እኛም ዘግይተን ነው የደረስንበት ብለውናል። የዚህ ሃይማኖታዊ ፍልስፍና ሚስጥር ተዘግይቶ የተደረሰበት በመካከለኛው ዘመን ማብቂያ አካባቢ እንደሆነም ክቡርነቱ ጠቁመውናል። እንዴት ነው በዚያ ዘመን የአንዳምን ስልጣኔ አደገኝነቱ ሊደረስበት የቻለው? ቀደምት አባላት አደገኝነቱን የተረዱት በዚያ ዘመን ከነበረ ደግሞ ያ ማለት ብዙ ምዕት ዓመታት አልፈዋል ማለት ነው።
የሃይማኖትና ስርዓትን ለማፍረክረክም ሆነ ለመድረገጽ ለማጥፋት በቂ የሆኑ ረጅም እታመታት ነበሩ። ስለዚህ አደገኛ ፍልስፍና መሆኑን ከደረሳችሁበት በኋላ በእነዚያ እታመታት ምን አይነት ተግባራዊ እርምጃ ወሰዳችሁ? ማለቴ በርግጥ ስለአደገኝነቱ የተረዳችሁት በዚያ ዘመን ከነበረ እዚያ ጊዜ ጀምሮ ማፍረክረክና ማውደም ይቻል ነበር። የፖለቲካ ርዕዮቱም የተመቸ ነበር። ምናልባት በፖለቲካዊ መንገድ ማፍረክረክ ሳይቻል ቀርቶ ቢሆን ብለን ብናስብ እንኳ ጉዳዩ ከሃይማኖት ጋር የተያያዘ ስለሆነ ድረስ ሌሎች ሃይማኖቶችን ወደ አገሪቱ ያስገቡ ማስፋፋትና ተዋህዶን መጫን በሂደትን ማጥፋት የሚያስችሉ እጅግ ሰፊ ግዛቶች ነበሩ። በቀላሉ መግባት የሚችሉና ከቅኝ ግዛቱ ዘመን ጀምሮ በአጎራባች የአፍሪካ ሀገራት ያስገባቸው ሃይማኖቶች አሉ። እንደ ፕሮቴስታንት፣ እንደ ካቶሊክ፣ እንደ ወዘተ ያሉ። ታዲያ እንዴት በዚያ ዘመን ተሂዶ ማፍረክረክ እየተቻለ ያሳይደረቅ ቀረ? በእነዚያ ረጅም እታመታት ያ መሆን እየቻለ እንዴት በዚህ ወቅት ለማፍረስና ለማፍረክረክ ተነሳ? ከዚህ ቀደም ማጥፋት እየተቻለ ለምን ዛሬ ላይ ታሰበ? ጊዜው አሁን ሆኖ ወይስ እስከ ዛሬ ተሞክሮ ሳይሳካ ቀርቶ የሚል የእኔ ብቻ ሊሆን የማይችል ጥያቄ ነው እና ያለኝ። ይህን ጉዳይ ለቤቱ ግልጽ ቢያደርጉ መልካም ነው እላለሁ። ምክንያቱም ያልተቻሉባቸው ምክንያቶች ከነበሩ በቀጣይ በምናደርገው የጋራ ዘመቻችንን እነዚያን ክፍተቶች ደፍኖ ለመዝመት ያግዘናል ብዬም አስባለሁ። ስለዚህ ሁኔታውን በሚገባን መንገድ ቢያብራሩልን ላለሁ አመሰግናለሁ። መልካም ሲሉ ቀጠሉ ጳጳሱ። ይህን በመጠየቅ ሳላደንቅህ አላልፍም። እጅግ ጥሩ ጥያቄና ሳይጠየቅ በሰፊው ማብራራት የነበረብኝን ነገር ነው ያነሳኸው። ነቃቅቼ የተውኩትን ጥያቄ ነው ያቀረብክልኝ። ስለዚህ ላመሰግንህ እፈልጋለሁ። ቀደም ሲል እንዳልኩት በእኛ በኩል ወይም በቀድሞቹ እኛ በኩል ነገሩን በጥልቀት የተረዳ ነው በ15ኛው ክፍለ ዘመን ነበር። ያን ዘመን የመካከለኛው ዘመን ማብቂያ እያልን እንጠራዋለን። ያ ዘመን የይምሰል ክርስትናን የተላበሰ ነገር ግን የቀድሞውን የሮማ ስልጣኔ መሰረት ባደረገ መልኩ መላውን አውሮፓና አጎራባች ሀገራትን የማዘመንና የማሰልጠን ስራ በአዲስ መልክ የጀመርንበት ዘመን ነበር። በዚያ የመካከለኛው ዘመን ማብቂያ ወቅት ደግሞ የኢትዮጵያ የንጉሰ ነገስት ዙፋንን የወረሰው ዘረ ያዕቆብ ይባል ነበር። ይህ ንጉሰ ነገስት ከቀደሙት የኢትዮጵያ ነገስታት በተለየና በከረረ ሁኔታ የአንዳምንን ስልጣኔ ተጠናክሮና ተሻሽሎ እንዲቀጥል ማድረግን ዋና ስራ አድርጎ ሲይዘው፣ ጎን ለጎን ደግሞ ለኛ ለቫቲካን ቤተክርስቲያን በርከት ያሉ መልእክቶችን አከታትሎ ይልክልን ነበር። ይህ ንጉስ በዘመኑ በርካታ መጻሕፍት ልኮልናል። እንዳልኩት ግን ብዙም ትኩረት አልሰጠናቸውም ነበር። በስተመጨረሻ ግን የሚላኩልንን መልእክቶች እየበረከቱ ሲሄዱ ሁሉንም መልእክቶች ጊዜ ወስደን በሙሉ ትኩረት አጠናናቸው። በጥናታችን የተረዳነው የንጉሱ አቋም ግን እጅግ አደገኛና እኛ በዘመናዊ መንገድ ለመዘርጋት ካሰብነውና ቅድመ ዝግጅት እያደረግንበት ከነበረው ከአዲሱ የምድር መንግስት ምስረታ ጽንሰ ሐሳብ ጋር ፈጽሞ የሚቃረን ሆኖ ነበር ያገኘነው። ንጉሱ የያዘው አቋም ወይም ፍልስፍና ከዚያው ከቀድሞ አባቶች የወረሰው ነው። ነገር ግን በዘመኑ በአንዳምን ስልጣኔ ላይ የተለየ ትኩረት አድርጎ ወደ ማጠናከሪያ መራው የአውሮፓ ክርስቲያናዊ ሀገሮችን እንግዳ የሆነ እንቅስቃሴ ስለተረዳና ስለሰጋ ነበር ከቀደሙት ነገስታት በተለየ ሁኔታ አክርሮ ማስቀጠል የፈለገው። ዘረ ያዕቆብ በዘመኑ ይልካቸው የነበሩና ዛሬም ድረስ በቪያቲካን ቤተክርስቲያናችን የሚገኙት በርካታ ሰነዶችም ይህንኑ የሚያረጋግጡ ናቸው። ዘረ ያዕቆብ ወደ ቫቲካን ቤተክርስቲያንና ወደ አውሮፓ ነገስታት ይልካቸው የነበሩ መልእክቶች መላው የአውሮፓ ክርስቲያን ሀገሮች በምን አይነት መንገድ መመራትና መጓዝ እንዳለባቸው የሚያትቱ ሲሆኑ፣ ጥናታዊ ጽሑፍ በመሰሉ ጥራዞች ውስጥ የሚንጸባረቁት ሐሳቦችም ለተዋህዶ ቅኝት የተቀኙ ጠንከር ያሉ ማሳሰቢያዎች፣ ምናልባትም ማስፈራሪያዎች የታከሉባቸውና የአገሪቱንና የንጉሱን አቋም በግልጽ የሚያሳዩ ነበሩ። ይህንን መልእክቱንም በቫቲካን ቤተ ክርስቲያን በኩል ለመላው የአውሮፓ ነገስታት እንዲደርስለትና በእኛ ቤተ ክርስቲያን በኩል ደግሞ እንደ ሃይማኖት የቀኖና ሕግ ሆኖ እንዲሰራበት ይፈልግ ነበር። ክርስቲያናዊ በሆኑ አገራትም መንግስታዊ አስተዳደር ስርዓት ዘዴ ሆኖ ተግባራዊ እንዲሆንለት ይፈልግ ነበር። ለዚያም ነበር እነዚያን በርካታ የመጽሐፍት ጥራዝ በየጊዜው እየጻፈ ይልክልን የነበረው። ወቅቱ ደግሞ የአውሮፓ ክርስቲያን ህዝብ ዘመናዊ አውሮፓን ለመመስረት ደፋ ቀና ሲሉ የነበረበት ወቅት ነው። እኛም በዚያው እንዲቀጥል ነውና የምንፈልገው ከዘረ ያዕቆብ ተቃራኒ የሆኑ መልእክቶችን ነበር በአውሮፓ ክርስቲያናዊ አገሮችና ህዝቦች የምናደርሰው። ምክንያቱም የዘረ ያዕቆብ ሃይማኖታዊ ፍልስፍና በአንዳንድ ክርስቲያናዊ አገሮች ነገስታት እጅ ከገባና ተቀባይነት ካገኘ የጀመሩትን የምድር ስልጣኔ ትተው በዚያ ፍልስፍና የመወሰድ ነገር እንዳይኖር ስለሰጋን ነው። ስለዚህ የተጀመረው አካሄድ ተጠናክሮ እንዲቀጥል እንጂ እንዳይገታ የሚያደርጉ ምክሮችን ማሰራጨት ቀጠልን። በሌላ አገላለጽ የዘረ ያዕቆብ ሃይማኖታዊ ፍልስፍና ተቃራኒ የሆነውን የአስተዳደር ዘዴ
በአውሮፓ የመዘርጋቱን ሁኔታ ማፍጠን ነበረበት። የዘረ ያዕቆብ ቁርታ ሐሳብ የነበረው የአውሮፓ እንዲሁም የሌላው ክርስቲያናዊ ሀገራት ነገስታት ተጠሪነታቸው በቀጥታ ለቤተ ክርስቲያን መሆን አለበት። ነገስታቱም ክህነትን ከአስተዳደር ውቀት ጋር አጣምረው ሊይዙ ይገባል። ሃይማኖታዊ ውቀት የሌላቸው ነገስታት በሹመት መቀጠል የለባቸውም የሚል ነው። በዚህ አቋም የቫቲካን ቤተ ክርስቲያን ልዩነት አልነበራትም። ነገር ግን እርሱ ያሰበው ወይም ይለን የነበረው ነገር እዚህ ሳይወሰን የምድር ስልጣኔ እንዲቆምም ያሳስባል። በጥቅሉ እኛ የየምሰሉን ክርስትና ይዘን ወደ ተግባር እየገባንበት ከነበረው አካሄድ ጋር ፍጹም ተቃራኒ የሆነና ጨርሶ ተጣጥሞ ሊሄድ የማይችልን ነገር ነው። በተዋህዶና በካቶሊክ መካከል ያለው ልዩነት ወይም ያለው ትልቁ ልዩነት እንደ ሰው እየገባን የሄደው በዚሁ ዘረ ያዕቆብ በተባለ ኢትዮጵያዊ ንጉሠ ነገሥት አማካኝነት ነበር። እርሱም በአውሮፓ የካቶሊክ ክርስትናና በኢትዮጵያ ተዋህዶ መካከል ያለው ሰፊና ጥልቅ ልዩነት የገባው በእኛ እንግዳ በሆነ አካሄድ አማካኝነት ነበር። ይህን አካሄዳችን እስኪያይ ድረስ ግን የእውነት ክርስቲያኖች ነበር የምንመስለው፣ ያው በሌሎች ነገሮች መለያየታችን እንዳለ ሆኖ። እናም ዘረ ያዕቆብ በቀጥታ ይለን የነበረው የምድር ስልጣን በማያምኑ አህዛብ እጅ ከገባ ስልጣኔ ይከተላል፣ ስልጣኔ ሲስፋፋ አምላክን መፈታተን ይከተላል፣ አምላክን መፈታተን ሲከተል ምድር የአህዛብ ብቻ ትሆናለች፣ ሃይማኖቶች በነገስታት ደረጃ ካልተጠበቁ፣ ንግስና በሃይማኖተኛ ህዝብ ምርጫና ፍላጎት የማይጸና ካልሆነ፣ ሃይማኖተኛ ህዝብ ከምድረ ገጽ ጠፍቶ የምድር የአህዛብ እውቀት መፈተኛ ሆና አህዛብ በከንቱ የሚፈነጩባት ዓለም ትሆናለች። ሃይማኖትን መንግስትና ህዝብ በጋራ ካልጠበቁት አንድ ወገን ብቻ ጠብቆ አያስከትለውም። በአውሮፓ ምድር እየተመሰረቱ ያሉ አዳዲስ አገሮች ዓለማዊ በሆኑና የምድር ስልጣኔን በሚናፍቁ በጦረኛ አህዛብ ነገስታት እንዳይመሩ አደራ ይላል። እንዲህ የሚሉ ጭብጦች ያሏቸው መረር ባሉና በጠጣር ቃላት የተዋቀሩ ተከታታይ የሆኑና ጠንካራ ማሳሰቢያ የታከለባቸውን ዝርዝር ሃይማኖታዊ ጥናቶችን የያዙ ፍራዞችን ነበር ከማስጠንቀቂያ ጋር በቫቲካን ቤተክርስቲያን በኩል እንዲደርሰን አድርጎ አባስቶ ይልክልን የነበረው። በቫቲካን በኩል ይልክልን ከነበረውና አሁንም ድረስ በእጃችን ከሚገኙት መልእክቶች ውስጥ አንዱ እጅግ አስገራሚና ደፋር መልእክት ስለሆነ ሁሌም ደጋግሜ ሳስታውሰው የምኖረው ነው። እንግዲህ ንጉሥ ዘረ ያዕቆብ እንዲህ ያሉ እንግዳ መልእክቶችንና ማስጠንቀቂያዎችን መላክ ማዘውተር የጀመረው ዓለማችን ከመካከለኛው ዘመን ጀምሮ መሰልጠን መጀመሯን በማየቱ ነው። ይህን መስማቱ ወይም ማወቁ አይደለም የሚገርመው። እጅግ የሚደንቀው ነገር ይህ አይነቱ ስልጣኔ በማን ምክር እገዛና ድጋፍ እንደተጀመረ ማወቁና ለማን ጥቅም ሲባል እየተጀመረ እንዳለ መገንዘቡ፣ ሄዶ ሄዶ ለምን ዓላማ እንደሚውል ቀድሞ መረዳቱ ነው ያስደነቀን። ያም ነው ያሳሰበን። እና ይህ ደፋር ንጉሠ ነገሥት በመልእክቱ ቃል በቃል ምን ይላል? የአውሮፓ ክርስቲያናዊ አገሮች አካሄድ አላማረኝም። ሳታውቁ እንዳትጠፉ የምታማክሯቸው መናፍስት አይጠቅሟችሁም፣ ለሮማና ለግሪክ ሰዎችም አልበጁም። በእነርሱ ምክር እየሄዳችሁ ታልሆነ በቀር እንደ ክርስቲያን አገርና ሕዝብ ቤተ መቅደስን ትታችሁ ከተማ ማሸብረቅን አታስቀድሙም ነበር። ሕዝበ ክርስቲያኑን በክርስቶስ ሕግ በመምራት ምትክ አሕዛብን ጦር ሰራዊት እያደረጋችሁ እያደራጃችሁ አገር መውረርን ሙያ አድርጋችሁ አትይዙም ነበር። አንዳንድ እንግዳ ነገር ያለበት ሥራ እየሠራችሁ እንደሆነ እየሰማነ ነው። ተዋህዶ ሁኑ ምንል እንዲህ በእንግዳ ነገር ተማርካችሁ እንዲሁ እንዳትጠፉብን እኛም አጋዥ ክርስቲያን አገር እንዳናጣ ብለን ነው ይልና አያይዞ ደግሞ ተዋህዶን እንድንከተል እንዲህ ሲል ይመክረናል። የክርስቲያን አገሮች መንግሥታት ክርስትና ተዋህዶ ነው መሆን ያለበት ምንላችሁ በአጉል ክርስትና እንዳትጠፉብን ነው። ማትኖሩትን ክርስትና ማራመድ አይበጃችሁም፣ ለጽድቅም አያበቃችሁም። ነፍስና ሥጋ እኩል ተስማምቶና በምድር ተቻችሎ መኖር የሚቻለው ብዙ ሥርዓት ባለበት በተዋህዶ ክርስትና ነው። ነፍስና ሥጋን አዋህዶ በእንግድነት ምድር መኖር የሚቻለው በተዋህዶ ነው። አሊያ ግን ግራን ሲመቷችሁ ቀኝን ላትሰጡ አጉል ክርስቲያን ነን አትበሉ። እንዲያ እያላችሁ ሥራችሁና እድገታችሁ ግን የክርስቲያን ሳይሆን ክርስቲያን ነን አትበሉ። ጦራችሁ መርከባችሁ ቢገን ይህ የክርስቶስ ሥርዓት አይደለም። ጥቅምና ድርሻው ለዲያብሎስ እንጂ ለማንም አይሆንም። የክርስትናን ሥራ በያሉበት ማጥበቅን፣ አሕዛብን በወንጌል መመለስን፣ እሱንም በነገሥታት ማስጠበቅ ሲኖርባችሁ አጓጉል መንገድን መርጣችሁ በክፉ መንገድ እየተጓዛችሁ ነው እያለ ስድብ ቀረሽ የሚባል ከበድ ያለ ማስጠንቀቂያ ያለው ስጋት የሚንጸባረቅበት ግልጽ መልእክት ነበር ይልክልን የነበረው።
በጥቅሉ ዘር ያዕቆብ አካሄዳችንን ደርሶበታል። ይህን ሚስጥር ቀድሞ ሊረዳው የቻለበትን ምክንያት ዘግይተን እስክናውቀው ድረስ አንዳንድ የግብጽ ጳጳሳት ሳይጠቁሙት አልቀሩም ብለን ነበር ያሰብነው። ነገር ግን እንደዚህ አልነበረም። ዘር ያዕቆብ ከንግስናው በፊት በአገሪቱ ውስጥ ያሉትን በርካታ ሃይማኖታዊ ሰነዶችን መርምሮ የተዋሃዱ ሚስጥሮች በጥልቀት ገብተውት የነገሰ የዚያ ዘመን ድንቅ ንጉሠ ነገሥት ስለነበር ነው። ብቻ ግን እርሱ መምከሩ ነው። ሆነ ብለን የምናደርገው እንቅስቃሴ ሳይሆን ሳናውቅና ተታለን ስለመሰለው መሆኑ ነው እንዲህ ያለውን ምክር የላከው። ስለዚህ ጠርጥሯል ወይም ገምቷል፣ አሊያም አካሄዳችን ገብቶታል ማለት ነው። ደርሶበት ነበር ለማለትም ይቻላል። ያ እንዳይሆን ሲልም ነው ጸጉር ስንጠቃ ያልሆነ ነገር ግን የመሰለ ረጅም ዓመታት የፈጀ ሃይማኖታዊ ሙግትን በዘመኑ የጀመረውና የአገሪቱን ሊቃውንት አሟግቶ አሸናፊውን ሐሳብ በአገሪቱ ለማጽናት የሞከረው። ዛሬ ላይ ብዙዎች የኦርቶዶክስ ተዋህዶ ሲባል ተዋህዶ ብቻ ይመስላቸዋል፣ ቀጥተኛ ብለውም ይተረጉሙታል። ትርጉሙ ግን ይህ ብቻ አይደለም። ያ ሁሉ በአንድ ባህሪና በሶስት ባህሪ እየተባለ ሲካሄድ የነበረው ሃይማኖታዊ ፍጭትና የሊቃውንት ሙግትም ቢሆን ሚስጥሩ የአሁኖቹ ከተሜ ሊቃውንት እንደሚያስቡት በአንድ አቅጣጫ ብቻ የሚተረጎም አልነበረም። ሌላ ተጓዳኝ ሚስጥርም አለው። ስጋን እንደ ስጋ ነፍስን እንደ ነፍስ አጣምሮና አዋህዶ የሚለው አንዱ መገለጫው ቢሆንም ትርጓሜው ግን በዚህ ብቻ ተወስኖ የሚቀር አይደለም። በውስጡ እጅግ ለማመን የሚከብዱ ዝርዝር ሐሳቦችንና ሃይማኖታዊ ትርጓሜዎችን የያዘ ነው። የሆነ ሆኖ ዘር ያዕቆብ የተባለው ንጉሠ ነገሥት በዘመኑ እንዲያና እንዲህ የሚሉት ላይ ጠንከር ያለ የኃይል እርምጃ የወሰደው በዚህ አይነቱ መነሻ ምክንያት ነበር። በእርሱ አገላለጽ የአውሮፓ ክርስቲያኖች ኦርቶዶክስ ተዋህዶ በሚለው ካልጸኑ ከሁሉም አንድ ያጡ መሆናቸው ነውና ተጠንቀቁ ማለቱ ነው። ከነፍስም ከስጋም ሳይሆኑ መቅረት ማለት ነውና ከተግባራችሁ ታቀቡ እያለን ነው። ክርስቲያናዊ የሆነ ሃይማኖታዊ ሕግ እያለ ሕግ ሳይኖር እንደኖሩት አህዛብ የአማልክትን ምክር ተከትለው እንደጠፉት እንደ ቀድሞዎቹ አትሁኑ፣ ስልጣኔ ይቅርባችሁ እያለን ነው። በተዋህዶ አምኖ ሁለቱን አጣጥሞ መሄድ ካልተቻለ ሃይማኖቱም ይፈርሳል፣ አገርም ይፈርሳል፣ ምእመን የሚባል ነገርም አይኖርምና አስቡበት እያለን ነው። ዘር ያዕቆብ ለሰው ይሰገዳል አይሰገድም የሚለውን ሃይማኖታዊ ፍልስፍናውን መሰረት አድርጎ ሲመክረን ደግሞ ሰው ለሰው ካልሰገደ በቀር መከባበር አይኖርም፣ መከባበር ከሌለ ታዛዥና አዛዥ አይኖርም፣ ነገስታት በህዝብ ካልተገበሩ አገርና ግዛት አይጸናም፣ ነገስታት በህዝብ መከበር ያለባቸው ግን በሃይማኖተኝነታቸው ብቻ እንጂ ከእንግዳ ስልጣኔ ጋር ህዝቡን በማስተዋወቃቸው መሆን የለበትም። የነገስታት ሃይማኖት የህዝብ፣ የህዝብ ሃይማኖት የነገስታት ሆኖ ነው መቀጠል ያለበት። ንጉስ በህዝብ፣ ህዝብ በንጉስ እየታዘዘ ተከባብሮና ተስማምቶ ታዛዥና አዛዥ ሆኖ መቀጠል የሚቻለው ደግሞ የነገስታት ተጠሪነት ለአምላካቸው ከሆነ ብቻ ነው። የህዝብ ተጠሪነት እንደ ስጋ የአምላክ ተጠሪ ለሆኑ ነገስታት እንደ መንፈሳዊ ሰው ለአምላክ ነው መሆን ያለበት። ስልጣኔም በቤተ ክርስቲያን ብቻ ተወስኖ ነው መቀጠል ያለበት። እንዲህ ሆኖ ህዝብና ነገስታት በአንድ ተዋህዶ በተመሳሳይ ሃይማኖት ካልኖረ፣ በአንድ ሃይማኖት ካልተመራ ያን ሃይማኖት በጋራ መጠበቅ አይቻልም። በአንድ ክርስትና የተለያየ ትርጉም ይዞ መከፋፈል ለአገርም ለህዝብም ለነገስታትም ለቤተ ክርስቲያንም ለአምላክም የተመቸ አይደለም። ክርስቲያን ነን እያሉ የክርስቲያን ሊቃውንትን እንደልባቸው ተጉዘው እንዲሰለጥኑ መፍቀድ፣ ጠቢባንን ወደ ዓለማዊ ስልጣኔ ማሰማራት፣ ከአምላካዊው ሥርዓት ውጪ በሆነ መንገድ እንዲጓዙ መፍቀድ ወደ አጓጉል ስልጣኔ ያስገባል፣ ሃይማኖትንም አደጋ ላይ ይጥላል። የዚህ አካሄድ ምንጭም የክርስቲያን አገሮች ነገስታት ዓለማዊና አህዛብ መሆናቸው ነውና ተዉ፣ ትኩረታችሁ በቤተ ክርስቲያን ላይ ብቻ ይሁን እያለን ነው። የአገርን ሃይማኖት መጠበቅ ያለበት መንግስት ነው። መንግስታዊ ሃይማኖት ሆኖ ስጋዊ ህይወትን ከመንፈሳዊ ህይወት አዋህዶ ካልቀጠለ አደጋው የከፋ ነው እያለን ነው። ህዝብና መንግስት አንድ እንዲሆንና በሁለቱም ህግ እንዲመራ፣ ለሁለቱም እንዲገዛ፣ ሁለቱንም አጣጥሞና አዋህዶ መኖር እንዲችል ማድረግ ያስፈልጋል በሚል እየመከረን ነው። ማንም ክርስቲያን ግራውን ሲመቱት ቀኙን መስጠት እንደማይችል ይታወቃል። ስለዚህ የጽድቅ አማራጮችን ዘርግቶ ሃይማኖታዊ ስርዓቱን አስፍቶ ስልጣኔውንም ከቤተ ክርስቲያን ጋር አስተሳስሮ መቀጠል ካልተቻለ ህዝበ ክርስቲያኑን ህዝብ አገሩንም የክርስቲያን አገር አድርጎ ማስተዳደር አይቻልም። ይህ የተዋህዶ ሃይማኖታዊ ዘዴ ወይም የአንዳምን ስልጣኔ ከክርስቲያን አገራት ከጠፋ፣ የክርስቲያን አገራት ህዝቦች ካልተመሩበት አገር የአህዛብ መጫወቻ ትሆናለች። ህዝቡም በባዕዳን ፍልስፍና ይዋጣል፣ ሉዓላዊነት ይጠፋል፣ ዜጎች እረኛ እንደሌለው መንጋ ይበታተናሉ። በስልጣኔ ስም ስልጣኔን ተቀብለው
የገዛ ሀገራቸው ጠንቅና ጠላት ይሆናሉ። አላፊ በሆነ በእንግድነት ምድር ለመቆየት ሲባል ደናም በመናፍስት ምክር እየታገዙ አገር ማሰስ ደግ አይደለም ይላል ደብዳቤውን የማነብላችሁ ቁራን። ከሁሉም በላይ ክርስቲያን ህዝቦቻችሁ በስጋ ፍላጎት ተመርተው እየኖሩ አንዱን ሳይጨብጡት ይጠፋሉ። ስለዚህ በተዋህዶ ተዋህዱ። እንዲያ ካልሆነ ምድር የአማልክት መናሃሪያ ትሆናለች። ህዝቡም በባዕድ አምልኮ ይዋጣል። ሃይማኖት ከምድር ይጠፋል። ወዘተ የሚሉ ተማጽኖችን ያዙ። በርካታ ጥራዞችን ነበር በዘመኑ የሚልክልንና የሚደርሰን። እንዲህ ያለ የሚልከው መልእክቱ ከመብዛቱ የተነሳ አሰለቸን። በቀላሉም ሊለቀን አልቻለም። እንግዲህ ዘር ያዕቆብ ይሁን ሁሉ የሚለው ለሃይማኖቱ ካለው ቀናኢነት ተነስቶ ነው። ይህን አካሄድ አጥብቆ የፈለገው ደግሞ ለራሱ ክብርና ከመንግስታዊ ስልጣን ጋር ለተያያዘ ጥቅም ሲል አይደለም። እንደውም ስልጣኑን ከአባቱ ከተረከበ በኋላ ዘውዱን ሳይጭን ብዙ ዘመን ቆይቷል። ብዙ የቆየበት ምክንያትም ሃይማኖታዊ ስርዓቱን ለማጠባበቅ ቅድሚያ በመስጠቱ ነው። እንደ ሌሎቹ ቀደምት የኢትዮጵያ ነገስታት በመናገሻ ከተማው ተቀብቶ ፈጥኖ የነገሰ ንጉሰ ነገስትም አይደለም። እጅግ በተለየና የቀድሞውን ሃይማኖታዊ የንግስና ስርዓት ባሟላ መልኩ ሰፊ ቅድመ ዝግጅት አድርጎ ወደ አክሱም ጽዮን ተጉዞ የጥንቱን የንግስና ስርዓት በጠበቀ መልኩ ልክ እንደነ ሰለሞን አይነት ዲባል በሚችል ወግና አስገራሚ በሆነ ሃይማኖታዊ የንግስ ስርዓት በተከተለ መንገድ ተቀብቶ የነገሰ ነው። እና አካሄዳችን ያላማረው ዘር ያዕቆብ ምን ይያለን ነው? ወደ ስልጣኔ መጓዝ አላስፈልጊ ነውና ቤተክርስቲያን ላይ ብቻ ተኩራችሁ ለበላይ አካሉ ብቻ ተገስታችሁ ለፉ እንጂ አትሰልጥኑ ይያለን ነው። ነገሩን አሳጥረንና አጠቅለል አድርገን ስናየው ንጉሰ ነገስ ዘር ያዕቆብ ሲል የነበረው ዓለም በአንዳምን ስልጣኔ ስር ሆና እንጂ መቀጠል ያለባት በአህዛብ የማይጨበጥ የፍልስፍና ዕውቀት መመራት የለባትም ነው። መሰልጠን መሰይጠን ነውና የአውሮፓ ክርስቲያን አገሮች የቫቲካን ቤተክርስቲያን ታስጠንቅቅልን ነው። ያለ ቤተክርስቲያን ዕውቅናና ይሁንታ የንግስናም ሆነ የገዥነት ስልጣን አይያዝ ነው። ክህነትን ከንግስና ጋር አጣምሮ ያለያዘ ንጉሰ ነገስት የአስተዳደር ስልጣን አይያዝ፣ ይልቁንም ከምድራችን ይጥፋ እያለን ነው። በጣም አሳጥረን ስናጠቃልለው ልዑላችንን አጥብቆ መቃወሙ ነው። የልዑላችንን የሳጥናኤልንና የጭፍሮቹን ስልጣኔ በምድራችን እንዳይንሰራፋ ተባብረን እንግታው ነው እያለን ያለው። ይህም ብሎ አልተወም ክቡራን፣ አማራጭ መፍትሄዎችንም በጥሩ አገላለጽ ተንትኖ አቅርቦ ነበር። ተከታተሉኝ ክቡራን፣ ዘር ያዕቆብ ምን ይለን እንደነበር።